ارى هوي بسي دغا مستي اغزابيهر هوي دغا مستي اغزابيهر هوي اي ورزي اقو سيدان لياس لكسش لياس ازنش تصال لياس كورش بناتي بيتو زاهالو سو كله تبتاتنون كله بوتا لكوال اوناتنا انشي اسك زاهي درس يساكالينيا متيو غدا كله ايساكاليش ما ادري ايساكالين 9 عامت مولو سنت عامت 9 عامت سنت عامت 9 عامت لجيتام مونت فليغيالش بتام لاباتي مونت فليغيالش بتام لياسي مونت فليغيالش بتام ملكام تدار اغبتش اوا مستوز مونت فليغيالش فليغالوين جي هولو اقتوشال ايساكالينيم ازيم يزش ام بيبلوشال ازام ام بيبلوشال غامبيلا ام بيبلوشال ادسابا ام بيبلوشال اواسا ام بيبلوشال اونت نو سو هولو تلتش كاتما لقيقه يزفالو عالم وسط يالدرسكوت 40 منچ بتشا نو يلا هولم بوتا زوري يالو يدرس يتقرى 40 منچ بتشا نو يالدرسكوت 40 منچ بتشا اواسام اونت نو غامبيلا نايت لو نايت لو بلاش لاغيتا استي دس يالو شاي چبچبا አሁን ኢትዮጵያ ውስጥ ሁሉ እንደማይሳካል ስለአወቅሽ ከኢትዮጵያ ውጪ ወጥሽ እጠፋለሁ ያለሽ ዝግጅቶች አይደለም እኔ ዛሬ ጸልያለሁ የሰራዊት ጌታ እግዚአብሔር አንኛ አባት መልካም ሰው ነው ግን ለሱም ያልተመቸ ሰው ነው ማያው አው ይቸገራል ይጨነቃል እነት ነው ስቀና ማያው አው ያንቺ ጉዳይ ያለው ከኢትዮጵያ ውጪ ሳይሆን በኢትዮጵያ ውስጥ አሜን እሺ ፓስፖርት አምጪ እሺ ፓስፖርት አምጪ እሺ እሰይ ለጌታ ክብር ደስ ያለው So fit tonight to sifir kitakin yelbnaw wulunum ande sira aytone yemtertam tafirdu aisset lekandi nebra ayde astawai tibebnya asuna yebeda kum betelas yesus ለጸልላችሁ እዚ የወደቀ ሰው እዛይቱ አይነሳም እዚ ነው የሚነሳው አሜን ለጸልላችሁ በሚያቁ ሰዎች ፊት ይከበር ያለሽ አሜን ትከበራላችሁ አሜን ትከበራላችሁ አሜን እንድሳካልሽ ሁሉ ሆነሻል ዋችተሽ ሮተሽ ደክመሽ በሁሉ እንብያልሽ አይደለ እነት ነው አው እንብያልኝ ከነገ ሰኞ ጀምሮ እንዲሆናል አሜን እንደ ድንገት አሜን ድሮ አንቺ ወላይታ ያለሽ ካንቺ ጓደኞች ማከ አንኛ ጓደኛሽ እዚህ ያለ ያው ያየው ነኝ አሁን ለጌታ ሲያንስ ክብር ያመጣ ደስ ያለው ሰው ለጌታ ክብር ጭንጨባለ ታከፍት ያለ ሲ ሁሉን ታደርግ ዘንድ ቻይነ አሳብ አይከደ ከደ አቤ የኛ ጌታ ዋጣሮን የምትፈታ ልጸልላችሁ አዎ ከዚህ ወር በኋላ እግዚአብሔር ያሳርፋችኋል ያሳርፋ እስቀኝ ከፈጋ እግዚአብሔር ያሳርፈኛል እግዚአብሔር ያሳርፈኛል እሳን እግዚአብሔር ያሳርፈኛል እግዚአብሔር ያሳርፈኛል እርግጠኛ ሆኜ ነው የምናገረው የእስራኤል ጌታ እግዚአብሔር ለአንተ የተባለ ከሩቅ ቦታ ያመጣል ያመጣ በኑሮ ያሳርፋል አሜን በጸጋ ያሳርፋል አሜን በማን ያሳርፋል አሜን ከኢትዮጵያ ውጪ ትሄጃለሽ ግን በኢትዮጵያ ውስጥ ትልቅ ስኬት ነው የሚያጋጥምሽ አሜን ደስታሽ ሙሉ ይሆናል አሜን ኃይልሽ ይታደሳል አሜን ሂጂ የስኬት በር ከፈትኩልሽ አሜን ጉዘጂቾ እሺ ቆም ያነስተ እሺ እንዲበል አግንቶ ማጣት አግንቶ ማጣት ተከብሮ መዋረድ ተከብሮ መዋረድ ናው እዚ በጣም ይገርመኝ ልንገር እጅግ በጣም እግዚአብሔር ሊያከብር ትልቅ ቦታ እሳይ ደረጃ ስትባል እንደ ድንገት ነገር ሁሉ ቦታ ለቆ አንተ አሁን እጅን እንደዚህ አድርገህ ቁጭ አልክ ሰውነክ ትክክል እጅ እንደዚህ ምንም የለም በዚህ ሰዓት ላይ ምንም የለም እኔ እኔ ሰው በአይኔ ነው እንዲማየው
አላቆም አያቀኝም ግን ጌታ ህይወቱ ሲያሳይ ለዛውን ተስፋ የሌለው ቀጣይ ሳምንት ቀጣይ ወር የማይባለው ነገር ሙሉ ባዶ ነው ማይክ ሙሉ አንተ ከራሲ አልፎ ከትዳር ከቤተሰብ ከዛ አልፎ ለሰው ሞን ተፈልጋለህ ደሞ ሆነሃል ደሞ ረርተሃል ብዙዎችን አሁን ግን ነገር ሁሉ በአንድ ልክ እንደ ኢዮብ ችግር አንዱ ሳይልቅ አንዱ በአንዱ አዝነ የሐዘን ሳይወጣ የጠፋ ሁሉ ባዶ ሆኗል አዎ ሁለት ስጋት አለብህ ቸርች እንኳን ስትመጣ ታስባለህ ማባከታ መጣሉ ትላለህ እንዳትዋሽ መጀመሪያ ግን መጣው እኔ ነኝ ለጌታ በደም ሲጨመር ያለው ሰው ለጌታ ክርጭምጨ ማለታ ይሄ ነው የኔ ጌታ ይሄ ነው አባት የምነው ይሄ ነው ደግ ቸር ያልኩት እግዚአብሔር እኔ ወደድኩት ይሄ ነው የኔ ጌታ ይሄ ነው አባት የምነው ይሄ ነው ደግ ሃሌሉያ አሜን በጌታ በኢየሱስም ከዛር ማንዘሮች ላይ ይሄ መንፈስ ይመጣ አሜን ሰርታችሁ ባዶ ደክማችሁ ባዶ ወሮታችሁ ባዶ እስከኝ ከፋን ከዚህ በኋላ ባዶ አልሆንም በሰንደክ ከዚህ በኋላ ባዶ አልሆንም እስከዚህ በኋላ በሰንደክ ከዚህ በኋላ ነገሬ ይቀየራል ታሪኬ ይለወጣል ስኬት ያገኘኛል የገረመኝ ንገር አንተ ቆም ቢገባ ጌታ አንተን መማር ያለብህ መማወግ ያለብህ አንተ ከዚህ በኋላ አንድ ደሃ ትሆንም አሜን ሁለተኛ ቸርች ባንተ ይሰራል አሜን ሶስተኛ ተላልክ ሳውንድ ሲስተም ጭነ በየቦታ በየሀገር እየዞረ ኮንፈረንስ ታወጣለህ አሜን ገና ወንጌል ታገለግላለህ ብዙዎች ባንተ እጅ ያርፋሉ አሜን እንኳን በጌታ የሆነ ብቻ አይደለም እንኳን ዘመቶቹ አይደለም አይዛቦች መቶ ባንተ ስጋ ያርፋሉ አሜን እግዚአብሔር ካንተ ጋር ይሆናል አሜን ሄድ ይሳካል ና ሰላም በለኝ ለጌታ ከዛሬ ጀምሮ ህይወት ላይ ይሰበር ጭንገፋ ይነሳ ከዛራ ይቁም ሄድ ይሳካል አሜን ሆኖ ለሃል ደስ ያለው ሰው ለጌታ ክብር ጭብጨባ ሃሌሉያ ቤቲ አንድ ሄድ ይሳካ ኢየሱስ ጌታ ነው እስያኔ እግዚአብሔር ሆይ በሲ እግዚአብሔር ሆይ ስምህ ይባረክ በጌታ ፍቶኝና የምናገረው በስጋይና ላይየውም ልክ የማብራሶ እንደዚህ አቆ ባውዛ እንደሚያብራ ወደዛ ከታሳየኝ ቤቲ ጥራት ነው ያለኝ ሰይጣን አንቺ ሽባ ሊያድግሽ ይፈልጋል እነት ነው በበቀል ነሳ ይፈልጋል የሆነ ፓርት እንደ ድንገት ተኝተ ስትነሽ እግርሽ እንዳይሰራ እጅሽ እንዳይሰራ በጣም ባህል ነው የሚከታተልሽ እነት ነው እስቲ እኔ አልሞትም በይ እኔ አልሞትም ድገም እስቲ እኔ አልሞትም ድገም እስቲ እኔ አልሞትም አንድ ድገም እስቲ እኔ አልሞትም ከዛሬ ማታ ጀምሮ እንኳን ሊያምሽ ሲመቱ ካለ ተፈወሰሻል ለጌታ ክብር ደስ ያለው እከበር ጌጥዬ እከበር አባባ አላቴ ዛሬ ግራ ይገባ አረካ ያለ የማንነቴ ላንተ ስዘብ ሃሌሉያ ታምራት ቆም እዚህ ጋር ሄድስ አንዴ ሄድልኝ እንዴት ነህ እስ እግዚአብሔር ሆይ በልሲ ከዚህ በኋላ እኔና የሃና ታሪክ ና ተለብለ እዚህ ጋር ደስ ያለው ሰው ለጌታ ክብር ለታ ጅምጨባ ሃሌሉያ ይዘሊላቱ አዎ ዛሬ ማታ እንዲህ ይሆናል ለብዙዎቻችሁ እስከ ዛሬ ያታገለ የተኛው ጉዳይ ዛሬ ማታ ይመታል አራ ባታገለ ጉዳይ ዘር ጣልቃ ይገባል አሜን እስከኝ ከፋግና ባታገለ ጉዳይ ላይ እግዚአብሔር ጣልቃ ይገባል እግዚአብሔር ጣልቃ ይገባል ዘርጋጅን ከዛሬ ይሄን ቀን ያዝልኝ የራሴ የምትለው ማኪናዎች ቤቶች በሀብት በጸጋ በነገር ሁሉ ይባርካለሁ አሜን ዘርጋጅ እንደዚህ
جنا أنت كينيا غزوري لتعجلك كل زمن درسوال. آمين. بس إني برسي. إني. إيوت الله. إيوت الله. أعجلك كلا الله. أعجلك كلا. إيوت الله. إيوت الله. أعجلك كلا الله. أعجلك كلا. إيوت الله. إيوت الله. أعجلك كلا الله. أعجلك كلا. عليك أمتهم. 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 يساقله. آمين. مالات. سي سي. هاليلويا. آمين. بانشي لكو يموت أول ثاوي جو بيشنا كومي أندستي. Indeed, Nish. Is it just a fark? In your congress, out is in the Z. Nay, what is in the Gana? Nay, the Ziga. Kafarsijin. Kazari Mata Jamuru Begeta by Jesusum K. What I should tell them, I separa. Yes, separa. Leila Memphis Bantella, I sara. I sara. Send I sara ambassador. I sara. Send I sara ambassador. I sara. Send I sara ambassador. I sara. ሁለት ሰዎች ነው ያለው ለአንደኛው ከጦንቀይ ቤት ተጽፎ ዳብዳቤ ተሰጥቷል አንደኛው ደግሞ ይገላል ብሎ ሁለት ጦር ይዞ የመጣ ያስቸግራል እናንተ ሁለት ሰዎች አንደት ቆማላችሁ ለጸልይላችሁ እሺ አንድ ሰው ይቀረኛ አንድ ሰው ማን ነው ዳብዳቤ ተጽፎ ባሃል ናዚጋ እሺ አንዴ እኔ አልሞትም በል እኔ አልሞትም ديغامستي انا الموتيم لكا توريزو هولا يموتو انت ياسفرا اه ليغال لي فليغال ولت نو باكال متو ايغلالو يلال ايغلالو يلال سويو طونقاي نو سو هولو فرتو نا مايو ولت نو سو بتام فرتوال بتام نو زرغاجين انت طونقاي انت طونقاي انت محمد هذا محمد ما نسموك محمد ليغيتا كبر جمجمالتا انا ما ساسرا سلو انا ما ازيل مدرسه انا ما فكر فاتجي انا ما ايدن فراسي انا ما ساسرا سلو انا ما ازيل مدرسه انا ما فكر فاتجي شمجباله تارغتا كبيانا كبرغتيه انكبر ابابا على بيزاري كراي كبا አረካያሬ ይማንነቴ ላንተስ ዘምር እለታጭው ጀባለ ጌታ ይወራ የጌታዬ ስራ ይወራ የአባቴ ስራ ይወራ የጌታዬ ስራ ይወራ አሜን አሜን እሱ ከተማ ሊያስለቅቅ ሊያስፈራራ ሊገልክ እውነት ነው ያንተ አንኩ የማውራ ሰው የበመንፈስ አይሆን በአካል የመጣ ሁሉ ገና ሰው ነው ታዋቂ ሰው ነው የወጣ ሰው ነው ከተማ ላይ ሰው ማንንም አይነካ ይሄን ብቻ አይደለም አንተ እኮ አታውቅም እንጂ ባንተ ላይ ቢያስደግም ቢያስደግም እንቢ ብሎታል ያው በጌታ ፍቅር አያለው የሆነ በማይታይ ጽሑፍ በቀይስ ኮን ጽፎ ያንተ ጎዳ ይዞ ጫት የቃሜ ራሱ ጅባ ከፈ እንዲያርጎም አስቀምጦ አያለው እግዚአብሔር እንዲህ አይደለም ሲምን አያለው ታረቀኝ ማነክ ታረቀኝ ታረቀኝ ليجي تاكل من التاجر كبا يا نساء سوك ودك افتته الله مرته عيد لما يرسم شير بزلالم سوك ودك افتته الله مرته عيد لما يرسم شير بزلالم ሰው ከወደቀበት አለው ትግስ አይደለም ማይረሳም ጨብጨባ ለጌታ ወት አለው ብዬ ሰላ ተብዘምር ታድን አለው ብዬ ሰላ ተብዘምር እሰይ እሰይ ሃሌሉያ ተመሰክራለህ ተመሰክራለሁ እኔ በህልም በህልም አይተሃል በህልም ብዙ ያለው አሁን ከአንተ ጉዴ በላይ በአባቴ ዙሪያ አባቴ ሊትራሊ ሙሉ ሽባ እንዲሆን አዎ እግሩ ሽባ ነው በጣም ያማል አንድ ግራ ግን አዎ እቺ ትንብስ ስማኝ በህልም ላይ መተህ ስትናገር ይደበል ቆይታ አሁን ስማኝ በአካል አዮ በቃ ይቻላል ይሄ አምልኮ ከማልቆ በፊት አባቴ ፈወሳል አሜን እዚህ ከተማ እኔ በህይወት ያለው አገባለሁ ብትል
ይገላሉ ያለ ነው እንዴት ነው ይወልዳሉ ብትል ይገላሉ ያለ ነው አዎ ይኖራሉ ብትል ይገላሉ ያለ ነው እግዚአብሔር ደግሞ ቆይ ቆይ አንተ መሐመድ አንተ መሐመድ ታያለህ ታያለህ ከዛሬ ማታ ጀምሮ ዛሬ ቀን ማታ ጀምሮ በኔ ላይ በኢየሱስ ማትነሳ በኢየሱስ ማትነሳ እና ተመርክ እዚህ ጋር ለጌታ ክብር ደርስ ያለው ሰው ለታ ጭብጨባ ከፍ ያርግ እስ ተነመ ተፈ ብዙ ትርፋለ ለታከሰሰ ተስፋላደለ አንተን ጠብቆ ያ ሃሌሉያ ለጸልይላችሁ አዎ አባቱን የበላ አንተን አይበላ አይበላ ወንድሞቹ የገደለ አንተን አይገለም አሜን እስቀኝና ወዛወዝና በኔ ዘመን አይሰራም በስ ባኔ ዘመን አይሰራም እስያኔ አይሰራም በሰንደ ባኔ ዘመን አይሰራም እስያኔ አይሰራም በሰንደ አይሰራ እስያ አይሰራም በሰንደ ሂድ ፍሬማ ሁን ሂድ ሲገታማ ሁን ሂድ ውረስ ሆኖልሃል ለጌታ ክብር የሚሆን ጭብጨባ ለታ አንተን መጠበቅ ብዙ ትርፋለ ለታገሰሰ ተስፋ ላደረ አንተን ጠብቆ ያፈረ የለም በዚህ ምድር ቢሆን በዚህኛው ዓለም ትመሰክሪያለሽ ሰላም በይ እጅ ነገ ቼክ አድርገና ሐሙስ እዚህ እንገናኛለን ቻው የለ ደስ ልቤ ጸና ጸና አለቱ ላይ ጸና በኢየሱስ ላይ ጸና በውዴ ላይ ጸና ልቤ ጸና ጸና አለቱ ላይ ጸና በኢየሱስ ላይ ጸና